ይህ ጄኔሬሽን መፍጠር ባይችልም ማቆየት ችሏል። የዲጂታል ኤጅ ወረራም እስካሁን የኛን አልፋቤት የኛን ካላንደር ለመቀየር የሚያስችል ብቃት አልፈጠረም። ኢትዮጵያውያን ብቃት እንዳለን ማረጋገጥ ይቻላል። የኬቢሲ የሚባለው የኮሪያ ብሮድካስት ኮርፖሬሽን በቅርቡ የነሱ ፕሬዝዳንት ወደ ኢትዮጵያ ስለሚመጡ ኢንተርቪው ላደርጉኝ መጥተው ብዙ ሀሳብ ካነሱ በኋላ እንዴት ስለ ስፔስ ታስባላችሁ? እናንተ ደሃ ሀገር ናችሁ፣ ህዝባችሁም አግራሪያን ስለሆነ ማሰብ ያለባችሁ አግሪካልቸር እንዴት መሻሻል እንዳለበት አይደለም እንዴ? ብሎ በጣም ደፋር ወጣት ጋዜጠኛ ጠየቀኝ እና የመለስኩለት መልስ እናንተን ነፃ ለማውጣት ወደ ኮሪያ ስንዘምት ጠቅላላ ጦርነቱን የመራው ሰውዬ ጀነራል ማካርቲ ይባላል። የአሜሪካን ፎር ስታር ጀነራል ያለው ሰው ነው። ጀነራል ማካርቲ በሁለተኛው ዓለም ጦርነት ጃፓንን ለመውረር ጦር አዝምቶ የገባና የኮሪያ ሲቪል ወር ሲነሳ ያንን ዋር ሳውዝን በማገዝ ለቆመው ኃይል ለመምራት ወደ ሶል የሄደ ሰው ነበር። ከጦርነቱ በኋላ ኮሪያኖቹን ሰብስቦ ኮሪያን መልሶ ለማደራጀት አሁን ያለችውን አይደለም ከጦርነት በፊት የነበረችውን ኮሪያ ለማደራጀት አንድ ሴንቸሪ ያስፈልጋል ብሏቸው ነበር። አንተ አታውቃቸውም ለጋዜጠኛው ያልኩትን ነው። ጀግኖች የአንተ አያቶችና አባቶች ይሄን ኔጌቲቭ ኢነርጂ ባለመቀበል 100 ዓመት ሳይሆን በ30 ዓመት ኮሪያ በነበረችበት ሳይሆን በብዙ እጥፍ በልጣ እንድትፈጠር አድርገዋታል። ቻይናና ኮሪያ ስፔስ ቴክኖሎጂ የሚባል በሚጀምሩበት ሰዓት ጂዲፒያቸው በተለይም ቻይና $300 ፐርካፒታ አይሞላም ነበር። ዛሬ ኢትዮጵያ 27 ሚሊዮን ፕላስ ተማሪዎች ትምህርት ቤት አላት። የኮሪያን ፖፑሌሽን ግማሽ እጥፍ የሚሆን ማለት ነው። አጠቃላይ ፖፑሌሽኑ ኢትዮጵያ ሳውዝ እና ደቡብ ኮሪያን ጨምሮ ቢያንስ 8 እጥፍ ትሰፋለች። ከፍተኛ ፖፑሌሽን ያላት ስፋት ያላት ብቻ ሳይሆን በተፈጥሮ ሀብት በፍጹም አይወዳደሩም። እና እናንተ ኮሪያኖች ነፃ ካወጣናችሁ በኋላ የደፈራችሁትን ሳይንስ እኛ ደግሞ ለሺህ ዓመት የቆየ ታሪክ ያለን ሰዎች አንፈራም ብቻ ሳይሆን በስፔስ መስክ ወይም በፊውቸር ሳይንስ መስክ የተሻለ ውጤት አምጥተን እናሳያችኋለን። ይህ ደግሞ የሚሆነው ተረት ተረት ሳይሆን ናሳ ውስጥ ያሉ በርካታ ኢትዮጵያዊ ሳይንቲስት በማየት ሲያትል በመሄድ በማይክሮሶፍት ውስጥ ያሉ በጣም ብርቅዬ የኮምፒውተር ኢንጂነሮችን በማየት ኢትዮጵያውያን ብቃት እንዳለን ማረጋገጥ ይቻላል። መልእክት አጠቃላይ መደምደም ስሞክር ይህ ጄኔሬሽን መፍጠር ባይችልም ማቆየት ችሏል። በዕደ ጥበብ ላሊበላና አክሱም ቆዩ ብቻ ሳይሆን ቅድም እንዳያችሁት ሰርጀሪ እየተሰሩ ነው። ካላንደራችን ትናንትና እንኳን ኤርትራ ቀይራለች፣ እኛ አልቀየርንም፣ አቆይተናል። የዲጂታል ኤጅ ወረራም እስካሁን የእኛን አልፋቤት የእኛን ካላንደር ለመቀየር የሚያስችል ብቃት አልፈጠረም። ማቆየት ያስመሰግናል፣ ግን ማሻሻል ደግሞ ይጠበቅብናል።